دغمت متت يبتسب مركم بدبتر بيت يتدرج دغمت بطنقواوچ بكل يتنغرى يمركم قال كنات كابا تكتلو يمتا ودقه دياما ريسكي تكمن جونا ما سفارباس بقوماچ وطايچوك بكيتا بيسوس وطايچوك بكيتا بيسوس ከወንዶች ላይ ከሴቶች ላይ ከወጣቶች ላይ ከናቶች ላይ ከአባቶች ላይ አንተ መርከም አንተ በሽታ ካንሰር መስለ የተቀመጥክ ደም ግፍት መስለ የተቀመጥክ ጋንንታው ያሰራል ራማሳ ከተለበረባ ሸለበረበረበረበረበስ ኡካባራማንዴ ለበሽ ያካሱባ ياو سمتا اوتوت وداسا لو بكيتا بيسوس يس تسبر توكا ما قوم ايتشلم ايتقاتلن ايتوكا راما كاتارافاس ودا يجوك بكيتا بيسوس ወጣ ኢየሱስ በኢየሱስ ማዛል በኢየሱስ ማዛል ያ ካራባ ሴኬቲያ ሂት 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 በኢየሱስ ማዛል ርኩሳን መናፍስቶች ላይ የእግዚአብሔር ቁጣ ሆኗል ተቀበሉ በረከታችሁ ተቀበሉ ፈውሳችሁ ተቀበሉ ሰላማችሁ ተቀበሉ ዳባስ ኢየሱስ ጂሰስ ነው ሸዳባራባን እየተቃጠሉ ነው የእግዚአብሔር እሳት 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 ኤካታፓራቦስ አታሰቃያት በኢየሱስ ema katarabas jesus ma mele taragune yazachut swan swan ndatdar sitdar anasqemtem lijal setanem yankaratet betsab yasleqes mesen argen asqaranat sirachu ihenaw ihenaw awun demo aratu yaw yedsat silona adsawbatal አንተ ያለግን ቤት በኩል ይታደሳል አንተ ምነው ሀገሩን ተቆጣጠርከው እኮ ስራችንን ያፈረስካ ቸገርከና እኛ ቃልቻንም እንደ ህፃናቱ ዩነው ተዳሮጊቱ ዩነው ቤት በኩል አደግናይምጡ ያመነ ሰው አለ የተስማማ ሰው አለ በእግዚአብሔር ቃል በህይወታችሁ ላይ ጣልቃ ገባለሁ አናንተ ዛሬ ዘሮቻ የምመለክ ቦዶ ሰንቶ ያፈረንቶ ያሸለንቶ ምንባል እና ምን ለማድረግ ነው ያሰባችሁት በቃ እናስቀምጥ ማዛም ያለች በስፍራ እናስቀምጥ አንከራታች መጨረሻ ላይ ምን ለማድረግ ነው ያሰባችሁ ሞትና እብደት ትላንትና ደግሞ እንግዲህ ያው የእብደቱ ቀን ነበር አንተ መጣ ቤት እንደመጣሳን በቴሌቪዥን ነው የመጣው እና ምን አማራጭ አላችሁ ወንድሟ ነው ደሞ ጉድ ያረገኝ ይሄ ይሁን ይባል ክፈቱ አለ እሱ በካልቾ ይላል አይሆንም ብዬ ነበር ድሮኛ ነበር መናምሰው አሁን ደሞ ተውልዱን በመንፈስ እየሞላ እኛን ወደ ሲሆን ያረከና አንተ እዬ ድሮ እነሱ ነበሩ አሁን ተረኞች እኛ ነን ለዘላለም ያንከራተትኩኝ
በተለየ ቡጁኑ ምን አርገ እንደወጋኝ አላቀም ቁርጤ ነው ቀመጥ ተወክተ ነው የመጣው አው ሰዓት ቤቱ ሰዓት ነዷል በቃ ብር ብዬ ነው ምን አማራጭ አላው ወደ ጥልቁ ቀስ ብለ ያው ማንንም እንዳይሰማ እንደዚህ ነው ታርባ سكتي سمعني ساعات ترى لوبانت تنشرك بلا منه لمن حققت لنا نبال بان نبال بان نها اصبر انا اندزي بلا شباركو الال تاجب جبع لقيتا كفر كل سي يقبوا كسي بلاي عليكم بلا زاري انشي كنو آمين بك اجيت هاتقلق اقباك آمين هاتقلقش اشي كمان قارني متاشو بچاين وندمين دفتر شي متعود كيف ني متاشو ካቡራዩ ገፈርሳም ዛሬ ያንቺ ቀን ነው አሜን ጨብጨው መጣለው ብዬ መጣው ወንድሜ ወንድሜ ነው ይሁን እኔ ወደዋለሁ በቃ ሲለኝ ግዜ ተነሞን ይሁን ታፈቅራለህ እንዴ ብዬ ተቆጣውትና ከዛ እሱን ክፈታለ አንተ መጣ በቃ አላቀም ራሴን ከዛ ቲቪ ላይ አው አንተ ናየው ከዛም ቤቱ ሰዓቴ ሰው ግሬና ምኛል ሰዓት ሰዓት ብቻ ሆነ ማታ ወንድሜን ደሞ በህልሜ ስገርፈው ራቁቱን ነበር ከዛ 7 ሰዓት ተነሰው ወደዚህ ለመምጣት ማለት አልነጋ ብሎይ ማለት ትናንት ቲቪ ላይ አይተሽ ነው እንደዚህ ሆነ አዎ ጤናሽ ተበላሽቷል ትዳርሽ ተበላሽቷል ስራሽ ተበላሽቷል መጨረሻ ላይ ሊያሳብድሽ ጣላት ፕሮግራም ጨርሶ የናዝረቱ ኢየሱስ ጣልቃ ገባ ትናንትና ማበድ አለብሽ ብሎይ ነበርና ነግሮሽ ነበር አዎ ይነግርሻል አዎ ግንቦቶር ላይ አዎ እንደማብድ በቃ የሆነ ነገር ምናምን ያመጣብኛል ከቤተሰብ የመጣ ያምልኮ መንፈስ እኔ ራሴ ባላውልያ ነበርኩ ታመልኪ ነበር አያቴ ሲተውት ማለት ነው ከዛን እኔን ያዘኝና ከዛን ብዙ ሰዎች እኔ ጋር ይመጡ ነበር ከዛን ብዙ ሰዎች ይመጡ ጫት ቀማለው ሲጋራ ጭሳለው ከዛን የሆነ ነገር ሲንትን መንፈሱ ሲመጣብኝ የዛር መንፈሱ ከዛ ለነሱ ማወራውን በሶማሊኛ ቋንቋ ነው ማወራላችሁ ሶማሊኛ ትቻለሽ እኔ አላቀም ቤተሰብ ጋር ተቀላቅዬ የ42 አመቴ ነው የ15 አመት ልጅኝ ወጥቼ ተቀላቅዬ ኑሬ አላቀም በቃ መንፈሱ ይመጣል ማለት ጫስቅም እና ሲጋራ ሳጭስ ከዛን ይመጣና ማለት ይቆጣጥረኛል ከዛን ይቆጣጥረ በሶማሊኛ ነው ማወራው አላቀም ሰዎች ይመጣሉ ወዳጅ ይመጣሉ በቃ የሷ ውቃቢው አይለኛ ነው አይለኛ ነው ይላሉ ይመጣሉ ነው ይሄ የመጨረሻ ቻንስ ነው ላንቺ አሜን ከእግዚአብሔር ጋር ተጣበቂ አሜን ጌታን ፈልጊ አሜን እሱ ነው አዳኝሽ አሜን እሱ ነው አምላክሽ አሜን እንዴት እንዳመጣት አትመጣም እኮ አልመጣም ትላንስ ላይ ሆኖ እንጂ አልመጣም እሱ ወንድሜ የት ነው ያለው ወንድሜ ቤት ነው ያለው እስቲ አንቺ እና ከዳንሽኛ ሁላችን እንሄዳለን ደብተሬን ዘሽልኝ እጅ ያለኝ ምንድነው እሱ ሃይማኖት ኦርቶዶክስ ነን አንቺ ከዳንሽ እንሆናለን አለ እያወራች ትልቅ ተራራ ከፍቷ ሲወርቃየው አሜን ራቫሳካታ እግዚአብሔር ብዙ ድል የሰጠሽ ሴት ነሽ አሜን እሺ ይሄንን እድል ከዚህ በኋላ ሉዝ አታረጊ እሺ ይሄ መጨረሻ አሜን በእግዚአብሔር ቸርነት አሜን ላንቺ የተሰጠ እድል ነው አሜን እኔ ተቀየርኩ በቃ አሁን ተቀየርኩ አንተን በእውናዩ አይደለ በቃ በብርሃን ውስጥ መኖር ስትፈልግ ጨለማ ውስጥ እንድትኖር ያደርጋል በጣም አደገኛ መንፈስ ነው ክርስቶስ ኢየሱስ ዛሬ ቆርጧታል አሜን በእግዚአብሔር ኃይል ዛሬ ተቆርጧል አሜን እስኪ ከኔ ጋር ተቆረጠ ይበሉት አሜን በኢየሱስ ስም የጣንቋይን ሥራ አፍርሽ
سمي بنتو كبدة بالالو يمت أوت كبرايو جفرسانو زاري يعني يدلك أنينا بتعم يدلك أني دس على إنك أن بينور بيوزبني يزاري إنك أن بتشانو أنا ودزي لما تع على سبكم نبرقن بقعد عمي بيت سبقار كنت بلني توايين وندمي يون كالايين علينا كزان وندمي يون سيكفت يو متع يوسي متع عيين يلا بك أبي تاچن بساتك أتطلع نساتن إن دساتن الدركوي كزان وندمي إني نجا يو قامي دارل بنيال كنا كزان لوندمي سنقرأ وبتعم دسيلين يلا علينا لاري تنساونا ወደዚህ ስፍራ አቀናዊ ማለት ነው እግዚአብሔር ግን በብዙ ነገር አውሎኛል በብዙ ነገር እንግዲህ አራት ጊዜ ያበድኩ ሰው ነኝ እኔ ካራት ዘንድሮ ደግሞ ትላንትና ማበድ አለብሽ ብሎ ወሳኔ ሲሰጠኝ ነበር እንዴ እኔ አላብድም ጌታን አመኛለሁ አላብድም ያልኩኝ የተማገጥኩኝ ብቻዬን ከቤት ወጣውና ከምሽቱ 7 ሰዓት ተነሳውና እዛን አነጋለኝ እዛን ወደዚህ ያዘገምኩ መጣውና እዩን ሳልጨብጣው አልመጣም ወንድሜ በቃ እዩን እጁን ጨብጬ ስሜው ነገሮችን ሁሉ አከናውኜ ነው መጣ እንዲ በዋዛ አልመጣም ብዬ ወጣውኝ ከቤት እግዚአብሔርም አላሳፈረኝም ደሞ በጣም ደስ ብሎኛል ለኔ ድረሰ ደሞ ለእናንተም ድረሰልኝ ላለው መንፈሱ እንግዲህ ያው በየወዘበኔ እኔ እንደምታዩኝ ትልቅ ሰው ነኝ ያው ወልጄ መሳም የምችለው እንትልቅ ልጆችን ማደርሰው ሴት እስከ ዛሬ እንዳልል ዳርጎ በትዳር እንዳልቀመጥ አርጎ ያንከራተተ ሰርቼ ሰው አልሆንም ተናግሬ አላምርም ለብሼ አላምርም የኔ ነገር ሁሉ ካንቱ ነው በቃ ካንቱ ነው ከዛር ሲዋረስ የመጣ ነበር እንደዚህ አያቶቼ የሚያመልኩት የነበረ ከዛ እኔንም ሲያንገላታይ ነበር ጫት ቅማለው ሲጋራ ጨሳለው በሶማሊኛ ቋንቋ አወራለው እኔ አሁን ሶማሊኛ ወሪ ብትሉኝ አላቀም ግን አወራ ነበር በዛን ሰዓት የተለያዩ ሰዎች እኔ ጋር ይመጡ ነበር በዛ ባዳም ልኮን ለአምልኩ ማለት ነው ግን ለብዙ ጊዜ ጌታን እጠጋውና አሸሻ ነበር 9 ጊዜ ነው ጌታን እኔ ካድኩት ሰዎች ደጁ ነው መናወራና ቀርበን ስናየው የተለየ ነው የማዳን የፈውስ እዚህ ቤት ውስጥ ያለ የማዳን ምልክትና የፈውስ ምልክት ሸክም ይዘመተን እንኳን እኔ አሁን ሸክም ይወርዳል ሸክሜን ይዤ አልተመለስኩኝም ጌታ ስጠራ በሰዎች ነው በመለክተኞች በባሪያው ስለሚጠራ አንዳንድ ሰዎች እኔም ድሮ ቀልድ ነበር በካራቴ ጨረሳቸው ያልን ማለት እንደኔ ደሞ የምትቸገሩ ጀበና ስር ተቀምጣችሁ ግዚያችሁን የፈጃችሁ እህቶቼ ሳትወልዱ መሃኑናችሁ ይቆያችሁ እህቶቼ መውለድ ይቻላል የዛሬ የኔን ድል ጎረቤትም ቤተሰቦቼ የሚደሰታሉ ማለት ነው እዩ ደሞ የድሜ ባለ ጸጋ ያርግልኝ ልጆች እንደወይን ፍሬ ይብዙልኝ ቤትም ደጅም ይባረክልኝ እዚህ ቤት ያሉትም ደሞ እህቶቻችን ወንድሞቻችን መስተንግዷቸው ምኖር ይላሉ እግዚአብሔር ይባርካችሁ ዘበናችሁን ይባርከኑ ማለት ነው